ሃይማኖት ድንበር የለውም ወንዝ የለውም ውጫኖስ አይመክቶም ወንዝ ተሻጋሪ ማለት ነው ዘመን ተሻጋሪ ወንዝ ተሻጋሪ ከቋንቋ በላይ ነው እንደውም እንደው ዝለ ለማንሳት ያ ገብረ ክርስቶስ የክርስቶስ ስል በቀይ ሳለው ሰምታል እነሱ እንደዚህ አይነት ማለት ነው ሶ ጥቁሮቹ እነዚህ በነጮቹ ቅኝ ግዛት የተሰቃዩ ሰዎች ክርስቶስ ለምን ጥቁር ነው አልተሳለም ብለው እንትና ክርስቶስ ያዳነን በደሙ እንጂ በቀለሙ አይደለም ብሎ በቀይ ሳለው ገብረ ክርስቶስን ባሰምቻለሁ ጥሩ ፍልስፍና ነው እነቱን ለማናገር እና እግዚአብሔር የዚህ ዘመን አምላክ የዛ ዘመን ትውልድ አምላክ የዛኛው ጎሳ አምላክ የዛኛው የጎሳ መሪዎች አሉት እናውቃለን እግዚአብሔር ግን የጎሳ መሪ አይደለም የሀገር መሪም አይደለም ያምላክ ዓለም ነው ክርስቶስ ወገብረ ክርስቶስ እዩት ይሄን ጠቢብ ሸራውስኪ ደማ በቀይ የወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው ቀራንዮ ሆነ የወጠረው ሽራ ጎሎጎታ ሆነ የወጠረው ሽራ አሁን እስኪ መስል ስቃዩ ያስፈራ አሁን እስኪ መስል ስቃዩ ያስፈራ ደም ከደም አረገው አበዛበት ጣረ ብሩሹን አሽሎት እንደጎኑ ጦር እየወጋ ሳለው በጣም ጨከነበት ገብረ ክርስቶስን ክርስቶስ ላይ ከፋ የቆዳው አይነቱ በደም ተከልሎ ዘሩስ ከመይጠፋ እየወጋ ሳለው እየሳለው ወጋው ዘሩስ ከመይለይ መልኩ ዝም ብሎ ደሙስ ከመይናገር የትም ያለ ፍቅር እንዳይኖረው አገር እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው ከቀናት ባንዱለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት ባንዱ አፍ ሲጠቁር ባንዱ አፍ ሲነጣ መታገስ አቃተው ሰአሊው ተቆጣ ስሜቱ ገንፍሎ በብሩሽ ጫፍ ወጣ ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም እንጨቱ ላይ ያለው እውነት ይሄ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሽራ ላይ እስካሁን የሚወርድ ደም አፈሰሰበት ቀለም ቀይ ቀለም የደም ቀለም የጥላ ቀለም የሁሉም ነው እንጂ የማንም አይደለም ፍቅር ዘር አይደለም